እንዲያለ አቤ ከቤ በመሴ ሪዞርት መሴ ኢትዮጵያ ካፈራቻቸው ድንቅና ውብ የመድረክ ሰዎች መካከል በግንባር ቀደምትነት ከሚጠቀሱ የጥበብ ሰዎች አንዷ ነበረች። ተፈጥሮ በቸራት ችሎታም ለመታት በውስጧ የታመቀውን የቲያትርና የሙዚቃ ፍቅር በህዝብ ፊት ቆማ በማሳየቷ ትልቅ ደስታ እንደሚሰጣት ደጋግማ ተናገር ነበር። ትሉዳ በአዲስ አበባ አዱገነት በ1940 ዓ.ም ሲሆን ወደ ጥበብ ህይወት የገባችው ገና በልጅነት እድሜዋ ነበር። የሀገር ፍቅር ቲያትር ቤት ታዳጊ ሴቶች በሚቀጥርበት ጊዜ እድሉን አግኝታ ለመቀጠር የበቃችው ይላል አቤ ከቤ። መሴች የዛሬ የዝክር እንግዳችን የጥበብን በቤት አንጋፋ አርቲስት ብዙዎቻችን በቅጽል ስሟ የምናውቃት ጭራ ቀረሽ ዘነበች ታደሰ ስትሆን በህይወት እስከ ቆየችበት ጊዜ ድረስ በወጣችበት መድረክ ሁሉ ስራዎቿን ስታቀርብ መስላ ሳይሆን ሆና የምትተገብር ድንቅና ተወዳጅ አርቲስት ነበረች። በተለይ ደግሞ ሎሚ ቦረውር ደረቱን መታውት ምን ነው ኩላሊቱን ልቡን ማገኘውት የሚለው ዘፈኗን ስታቀርብ ከሰውነት እንቅስቃሴዋ ጋር ተመልካችን ከመቀመጫው የማስነሳት ችሎታ ነበራት። መሴ ጭራቀረሽ የሚለውን ቅጽል ስሟን ያወጡላት አፄ ኃይለ ሥላሴ እንደሆኑ በኩራት ትናገር ነበር ይላል አቤ ከቤ። በአገር ፍቅር ቲያትር ቤት በተወዛዋዥነት በድምፃዊነትና በቲያትር ባለሙያነት ለረጅም ዓመታት አገልግላለች። እንዲሁም በዘጠናዎቹ ውስጥ አዳዲስ በሚወጡ የቪዲዮ ፊልሞች ላይ በመሳተፍ ተወዳጅነቷን አጉልታ አሳይታለች ይላል አቤ ከቤ። መሴ በአንድ ወቅት ሻፍቲን አፍሪካ የሚለው ፊልም ላይ እሷ ወጋየው ንጋቱ ደበበ ሸቱና የውጭ ዜጎች የፊልም ባለሙያዎች ጋር ለመስራት ይችላልች። መሴ የኛ ሚሊኒየም ሊገባ 5 ወር ሲገረው መጋቢት 7 ቀን 1999 ዓመተ ምህረት ወደ ዘላለም ቤቷ ተሸኝታለች። እንዘክራት። ሰላምና ጤና ለዓለም ህዝብ በሙሉ ይሁንላለው ብሎ አቤ ከቤ የጥበብም ቤቷና አንጋፋ አርቲስት ብዙዎቻችን በቅጽል ስሟ የምናውቃት ጭራቀረሽ ዘነበች ታደሰን ዛሬ ዘክሯታል። ዘነበች ታደሰ ጭራቀረሽን መሴ ሪዞርት ዘክሯል። አቤ ከቤ ከልቧ አመስግኗል።